ሰላም ሰላም ጤና ይስጥልኝ ውድ ቤተሰቦቼ ውድ ተመልካቾቼ እንደምን አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ሰላምን ፍቅርን ጤና ለሁላችንም ይስጠን እያልኩኝ በኢትዮጵያ ውስጥ ህይወታቸውን ላጡ ለተጎዱ ቤተሰቦች በሙሉ እግዚአብሔር አምላክ ነፍሳቸውን ይማረው። ፈጣሪ አምላክ ልቦና ለሁላችንም ይስጠን። ሁላችንም በጸሎት ለሀገራችን በጸሎት ማሰብ አለብን ማለት ነው። ስለዚህ ይሄንን እያልኩኝ ዛሬ ይዤላችሁ የመጣሁት ምንድነው ፀጉራችንን የምንቀባው ልክ በፊት ከዚህ በፊት እንደምሰራው እንደ በሙዙ አርጌ እንደምሰራው አይነት ሆኖ ግን ዛሬ በሙሳይ ሆኖ የሰራሁት በሬትና በአቮካዶ ሰርቼ ተቀብቻለሁ። ፀጉሬ ታጥቤው ነው። ምንም አይነት ቅባት አልተቀባሁትም፣ ግን ልስላሴው በጣም ነው ደስ የሚለው። በጣም ደስ ብሎኛል ልስላሴ። ስለዚህ ይሄ የሰራሁላችሁ እንደሌላ አማራጭ የፀጉር ምግብ ብትጠቀሙት በጣም ደስ ይለኛል። በጣም አብሮ ይሄዳል። ሬትና አቮካዶ እና የኮኮናት ኦይል ያረኩበት። እናንተ ደግሞ ያላችሁን ቅባት መጠቀም ትችላላችሁ፣ የሚመቻችሁን ቅባት መጠቀም ትችላላችሁ። ግን ቅባት ማድረግ ግድ ነው፣ ምክንያቱም ፀጉራችን ስንታጠበ ወዝ እንዲኖረው ማለት ነው። ስለዚህ ወደ አሰራሩ እንሄዳለን፣ አብራችሁ ይቆዩ። እሺ፣ የሚያስፈልገኝ አንድ ሬት ያስፈልገኛል። ያው ሙሉውን አልጠቀመውም፣ ግን የሚበቃኝ ያህል እወስዳለሁ ማለት ነው። አንድ አቮካዶ ያስፈልገኛል። ለዛሬ እንደ ከስር ቅባት የምጠቀመው የኮኮናት ኦይል ነው። በአብዛኛው ኮኮናት ኦይል ከመታጠቤ በፊት ሁሌም እቀባለሁ፣ ከሙዝም ጋር ሙዝና አቮካዶ። በአብዛኛው ሙዝና አቮካዶ ስቀባ ከሱ ጋር አንድ ላይ እቀባለሁ። ስለዚህ ይህን እጨምራለሁ ማለት ነው፣ ያው ለሞስቸራይዝ እንዲረዳኝ። የአምላ ያው ባለፈው ለእናንተ ለማሳየ ብዬ ስለገዛሁት ከታጠብኩ በኋላ ለመቀባት ያው ናይላ ኤክዚማ ስላለባት ሽታ ስላለው የሚያስደላ ሽታ ባይሆንም ግን ሽታ ስላለው ከመታጠቤ በፊት ከነዚህ ጋር ቀላቅዬ እቀባዋለሁ ማለት ነው። ያው እናንተ ያላችሁን ቅባት የሚመቻችሁን ቅባት ለስለስ ለማድረግ ጸጉራችሁን ሞስቸራይዝ እንዲሆንላችሁ ያላችሁን ቅባት ሁለት አይነትም አንድ አይነትም ቢሆን ያላችሁን ቅባት መጠቀም ትችላላችሁ ማለት ነው። በማጥለያው ላይ እሺ፣ የጨመርኩት ኮኮናት ቅባትም ትንሽ እንትን እንዲልልኝ ፀጉሬ ላይም በደንብ እንዲገባ ብዬ ሞቅ አድርጌዋለሁ። ለ20 ሰከንድ በማይክሮዌቭ ውስጥ ለ20 ሰከንድ ሞቅ አድርጌዋለሁ። እንደምታዩት ቅባቱም በደንብ ይዋሃዳል ማለት ነው። ስለዚህ ፀጉራችን ውስጥም በደንብ እንዲገባ ይኸው እንደምታዩት እንትኑ ቅባቱ ወጣ ብሏል ማለት ነው። በደንብ ለ20 ሰከንድ ሞቅ እናደርገዋለን ማለት ነው። እሺ፣ መቀባት ጀምራለሁ። ፀጉሬ እንግዲህ ያው ሳልታጠብ ነው የምቀባው፣ ምክንያቱም ሁለቴ መታጠብ የለብኝም። ያው ከመታጠቤ በፊት የምቀባበት ምክንያት ያ ነው። ታጥበንማ የምንቀባ ከሆነ ታጥበን አንዳንድ ነገሮችን የምንቀባ ከሆነ ለፀጉራችን ምግብ የምንሰጠው ከሆነ ታጥበን ታዲያ ምኑን ምግብ ሰጠ ነው? ስለዚህ ሁለቴ መታጠብ ይሆንብናል ማለት ነው። ስለዚህ ከተቀባን በኋላ ነው ፀጉራችን መታጠብ ያለብን ማለት ነው። ሁለት ቦታ ከፍዬ ነው የምቀባው፣ ያው ጊዜ ላለማባከን። እንደገና ከናይላ ጋር ሩጫ ስለሆነ ሁሌ እንደዚህ ሁለት ቦታ ነው አድርጌ የምቀባው ማለት ነው። ትንሽ በጠር እናደርገዋለን። ይሄ ነገር ያው ለብዛቱም ለምኑም ወዛም እንዲሆንም፣ ስለዚህ ይሄኛውም ልክ እንደ አንድ አማራጭ ይሆናቸዋል ማለት ነው። ሬት ካላችሁና አቮካዶ ካላችሁ ሬትና አቮካዶ ከማንኛውም ቅባት ጋር ቀላቅላችሁ መጠቀም ትችላላችሁ ማለት ነው። ዝግጁ ነው።
በእጄ ነው እንግዲህ ሁሌም የምቀባው በእጄ ነው። ቅስቅስ እንዴት እንደሚል እንዴት እንደሚቀዘቅስ ስማ፣ ደስ ሲል እንቅስቃሴ በጣም ደስ የሚል እንደዚህ። የሚገርማችሁ ፀጉራችሁ ላይ ከተቀባችሁ በኋላ እንትን አይልም፣ ነጭም አይሆንም፣ አይታወቅም በደንብ ማለት ነው። ስለዚህ ሙሉን ነው የምንቀባው። ውስጥ ውስጡ በደንብ ደርሶታል። በደንብ ጫፍ ጫፉን ጫፍ ጫፉ በደንብ ይፈልጋል፣ ጫፍ ጫፉ ራሱ ማለት ነው። ስለዚህ ጫፍ ጫፉንም ውስጥ ውስጡንም በደንብ አድርገን እንደዚህ ግብት ከዛ እንደዚህ ማሳጅ ማድረግ አያችሁ ውስጡ ያሁን በደንብ ስታጠበው አሁን ይሄ ምን ይሆናል? ፀጉሬ ወዛማ ይሆናል። ወዙን ይዞት አይሄድብኝም ማለት ነው። ግን ዝም ብለን የምንታጠበው ከሆነ በቃ ያ ወዝም የለውም፣ ሲጀመርም ወዝ የለውም። ከዛ በኋላ ደግሞ ያለውንም ልቅምቅም አድርጎብን ሳሙናውም ምኑም ሻምፖውም ልቅምቅም አድርጎብን ይዞብን ይሄዳል ማለት ነው። ግን እንደዚህ ሞይስቸራይዝ ካደረግነው በደንብ ከመታጠባችን በፊት የሆነ ነገር ከተቀባነው ግን በጣም ትልቅ ጥቅም አለው ማለት ነው። ያው እንደዚህ እያደረግን ነው ፀጉራችን ለማሳደግም ጤነኛም ለማድረግም ከፈለግን እንደዚህ እያደረግን ነው መሆን ያለበት። ያለበለዚያ ዝም ብለን የምንታጠበው ቅባት ብቻ የምንቀባው መሆን የለበትም። ሁል ጊዜ የሆነ ነገር እንደዚህ መቀባት እንግዲህ ይሄ በቂው ነው። ብዙ አለኝ የሚገርማችሁ፣ በቂ ነው የሰራሁት በደንብ እንዲበቃው ለዚህ ሁሉ ጫፍ ጫፉ ጋር ሁሉ ጤናማ ፀጉር እንዲሆን ማለት ነው። በእጃችን እንደዚህ እያደረገ እንደዚህ አድርገን በማስያዣ አስይዘዋለሁ ማለት ነው። ከዛ ይሄንንም እቀባዋለሁ ማለት ነው። እንግዲህ ይሄንንም ልክ እንደዛኛው እቀባዋለሁ ማለት ነው። አንድ ቦታ ሳናስቀር ውስጡንም ውጭውንም ነው የምንቀባው። ፀጉራችንንም እንደገና ውስጡንም ቅዝቃዜው እንዴት ደስ እንደሚል እውነት። አሁን ቂቤ ምናምን የለመዳችሁ፣ እኔስ ቂቤ አልወድም። ቂቤ የለመዳችሁ ጭንቅላታችሁን የሚያማችሁ ምናምን ለሱ ራሱ በጣም ቅዝቃዜው ደስ ይላል በእውነት። እንደገና ምንም የሚጎዳ ነገር የለውም። አቮካዶ ታውቃላችሁ፣ ያው ቅባትም ይሰራበታል ለፀጉር ማለት ነው። ስለዚህ ምንም የሚጎዳ ነገር የለም። እንግዲህ ይሄንንም በደንብ ማሳጅ እናደርገዋለን። ዋና ቅባትም ስንቀባ ምንም ነገር ስንቀባ ማሳጅ ግድ ነው ወደ ውስጥ እንዲገባ። ይሄን ብዙ ጊዜ እነግራቸዋለሁ፣ ግን ያው በየጊዜው አዲስ ዩቲዩብ ይሄ ነው በአብዛኛው ማለት ነው። ሁሌም አዲስ ተከታይ አሁን የዛሬ ዓመትና የዛሬ 4 ወር 3 ወር የነበራችሁና አሁን ደግሞ የተጨማሪ ሰው ሰብስክራይበር ተጨማሪ የሚያይ ሰው ስለሚኖር ሁል ጊዜ አሁን አንዳንድ ጊዜ እንደዚህ ስነግራችሁ አዲስ የሆነ ሰውም ስላለ ነው። ስለዚህ ፀጉራችሁን በማንኛው ነገር በምትቀቡ ሰዓት እንደዚህ ማሳጅ፣ ይሄ ቆዳውን ራሱ እንደዚህ በቅባትም ቢሆን ይሄንንም ስትቀቡ ማሳጅ ያስፈልገዋል ለአናታችሁ ማለት ለምን ወደ ውስጥ እንዲገባ።
በደም ፉክት ሳይሆን በእጃችሁ በዚህች ብቻ በዚህ እንደዚህ ብቻ እና ማሳጅ ማድረግ በጣም ለፀጉር እድገት በጣም አሪፍ ነው። ማሳጅ ማረጊያ ፀጉር ማሳደጊያ ብለው ይሸጣሉ። አሳይቻቸዋለሁ አይደል? ማሳጅ ማረጊያው ፀጉር ማሳደጊያ አው ምክንያቱም ማሳጅ ፀጉር ስለሚያሳድግ ነው። ማሳጅ ማረጊያ ፀጉር ማሳደጊያ ብለው የሚሸጡት ለዛ ነው ማለት ነው። ከዛ መጨረሻ ላይ አያችሁት አይደል? ውስጡ ግብት ነው ያለው። ለምን? በደንብ ሞይስቸራይዝ ስላደረኩት ማለት ነው። እንደምታዩት በየቀኑ ያው ለውጥ አለው ፀጉሬ በየጊዜው። አንደኛ ያው ብዛቱም እንዲቀንስብኝ አልፈልግም፣ ለብዛቱም ነው። እንደገና ደግሞ ያው ርዝመቱን ለርዝመት ምንም አልጨነቅም፣ እናንተም እንድትጨነቁ አልፈልግም። ርዝመት ምንም አያረግም። ያው ርዝመት የምትፈልጉ ብትኖሩ ማለት ነው። ዋናው ጤንነቱ ላይ ከተሰራበት ከዛ በኋላ ርዝመቱ እራሱ ይጨምራል። ማንም ርዝመቱን አያቆመውም ማለት ነው። ስለዚህ ዋናው ጤንነቱ ላይ ነው መስራት ያለብን ማለት ነው። ከዛ ከጨረስኩ በኋላ አንድ ላይ እንደዚህ ማሳጅ አደርገዋለሁ። እንደዚህ በደንብ በደንብ ውስጡን ልስላሴው ልነግራችሁ አልችልም። ያው መቼም ይታወቃቸዋል። በቃ ልስላሴው ቅባትም ስላደረግኩበት ልስላሴውም በጣም ደስ የሚለው ስታጠበውም ወዙ በሙሉ አይሄድም ማለት ነው። እንግዲህ ለሁለት ደቂቃ የሚሆን ማሳጅ አድርጌዋለሁ። ያው ሁለት ደቂቃ በሙሉ ማሳጅ እያደረግኩ ቪዲዮ ላይ ባላደርገው ለሁለት ደቂቃ በሙሉ ማሳጅ አድርጌዋለሁ። ይሄን ፀጉሬንም ቆዳዬንም ማለት ነው። እንደዚህ እያደረግኩኝ ማሳጅ አድርጌዋለሁ። ቅባት በምንቀባም ሰዓት እንደዚህም በምንቀባም ሰዓት ማሳጅ ማድረግ ግዴታ ነው ማለት ነው። እንደምታዩት እንደዚህ ሆኗል። እንደዚህ አስረውና ከዛ በማንኛውም ፌስታል ያው ፌስታል የሚጣል እስከሆነ ድረስ እንግዲህ ይሄንንም እንደ አንድ የፀጉር ምግብ እንደ ፀጉር ማለስለሻ ፀጉራችሁ ለሚደርቅ ለእድገቱም በጣም አሪፍ ነው። ያው ሬት ለእድገቱ አሪፍ ነው። የጨመርኩበትም ቅባቶች አሉ። እንደገና አቮካዶም ይጠቅም ስለሆነ ማለት ነው። ስለዚህ ልክ ይሄንንም ልክ እንደ አንድ የፀጉር ማስክ መጠቀም እንችላለን ማለት ነው። ከዛ ምን አደርጋለሁ? ፌስታል ሁሌም ካደረግን በኋላ እዛው አየሩን አስወጥተን እፍን እናደርገውና ይሄንን ከአንድ ሰዓት ከፈለኩም ሁለት ሰዓት ሶስት ሰዓት ምንም ችግር የለውም። ያው እንደሚመቸኝ ከአንድ ሰዓት በኋላ ወይ ከሁለት ሰዓት በኋላ በታጠብ እችላለሁ ማለት ነው። ታጥቤ እንገናኛለን። እሺ፣ ታጥቤው መጥቻለሁ። ታጥቤው ጨርሻለሁ ማለት ነው። እና ልስላሴው በጣም ነው ደስ ያለኝ። ይሄ ነገር ያው ብዙ ጊዜ ነግራችኋለሁ ስለ ሬት ለፀጉር ልስላሴ እንደገና ለእድገቱ በጣም ጥሩ ስለሆነ ሁለት ወፍ በአንድ ድንጋይ ነው የሚባለው። ሁለት ወፍ ምንሽ ሁለት ወፍ በአንድ ድንጋይ ማለት ነው። ለልስላሴው ለእድገቱ ለእድገቱ ለሁሉም ነገር በጣም ጥሩ ነው። በጣም ጥሩ ነው ማለት ነው። በጣም ወድጀዋለሁ። ይኸው ናይላ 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 እያሉ ነበር። ናይላ የታለች የጠፋች እየተባልሽ ነበር። ሰላም ሰላም። ካሜራ ታውቃለች እኮ በቃ አሁን ካሜራ ማወቅ ጀምራለች። አሁንማ ትልቅ ሰው ትልቅ ሰው ትልቅ ሰው ሆነሻል እኮ ማሚዬ። ስለተከታተላችሁኝ በጣም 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 አመሰግናለሁ። ስላላችሁ ፍቅር፣ ስለምትሰጡኝ ፍቅር፣ ስለምትሰጡኝ ማበረታቻ በእውነት አንዳንዴ በጣም እየደከመኝ የእናንተን ኮሜንት ሳይ ጥያቄ ሳይ ነው ቪዲዮ ለመስራት በጣም የምነሳሳው። ስለዚህ በጣም ነው ማከብራችሁ፣ በጣም ነው መወዳችሁ። እግዚአብሔር ያክብራችሁ። ፍቅርን ሰላምን ፈጣሪ ይስጠን። እንዋደድ፣ እንፋቀር። መዋደድን የመሰለ ምንም ነገር የለም በእውነት። ሰውን በቋንቋው ሰውን በማንነቱ ሰውን በብሔሩ መጥላት የለብንም። ስለዚህ እግዚአብሔር አምላክ ፈጣሪ ወይም ደግሞ አላህ ወይ እግዚአብሔር ፍቅር ነው የሚያስተምረን አለ። ስለዚህ ፍቅርን ነው መማር ያለብን፣ ፍቅርን ነው መያዝ ያለብን። በሌላ በኩል ጥላቻ ደግሞ የሰይጣን ነው። ስለዚህ ሰይጣንን መከተል የለብንም። ፍቅር ያሸንፋል። ሰላማችሁን ያብዛው። ሰላም ቆዩኝ። ቻው።